አርዕስተ ዜና። ጠላት በጥላቻ ታውሮ አገር ለማፍረስ ቢጥርም እኛ ግን በመስዋዕትነትና በፍቅር እንገነባታለን ሲሉ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የኢድ አልፈጥር ዋዜማን በወልዲያና አካባቢው ተገኝተው እያከበሩ ነው። ሃይማኖትን ሽፋን በማድረግ በተለያዩ ጥፋቶች የተሰማሉ አካላት ተጠያቂ መሆናቸውን የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ገለጹ። ከውጪ የተባበሩት መንግስታት የጸጥታው ምክር ቤት በሊቢያ የነበረውን ልዩ ተልዕኮ ለሶስት ወራት አራዘመ። ሰላም በያላችሁበት ይሁን። እንደምንውላችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የቀን 7 ሰዓት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ማህሌት ታደለ አብሬያችሁ እቆያለሁ። ከጅማ ጊዜያዊ ስቱዲዮአችን ደግሞ አሸናፊ እንዳለ ይጠብቃችኋል። አብራችሁን ሆኑ። ወደ ቀዳሚው ዜና ላሻግራችሁ። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ 1443ኛውን የኢድ አልፈጥር በዓል ዋዜማን በወልዲያ ተገኝተው እያከበሩ ነው። ጠቅላይ ሚኒስትሩ ወልዲያ የተገኙት በስፍራው ካለው የጸጥታ ኃይል ጋር ለመገናኘት ጭምር እንደሆነም ባደረጉት ንግግር ገልጸዋል። ጠቅላይ ሚኒስትሩ ከጸጥታ ኃይሉ ጋር በነበራቸው ቆይታ ስለ ወታደራዊ ዝግጅት ገለጻ አድርገዋል። ኢትዮጵያውያን መከራ እየተቀበሉ ያሉት ጥላቻን መነሻ ባደረጉ ጠላቶቻችን ምክንያት ነው ያሉት ጠቅላይ ሚኒስትር አብይ ኢትዮጵያን ለማዋረድና ለመከፋፈል የሚመጡ ኃይሎች መነሻቸው የሀገርና የሕዝብ ፍቅር ባደረጉ ወታደሮቿ እንደሚከሽፍ ተናግረዋል። እኛ የኢትዮጵያ ወታደሮች በዚህ ስፍራ በምሽግ ውስጥ ሆነን 24 ሰዓት እየሰለጠን እየደከምን ላብደማችንን እያፈሰስን መከራችን የምናየው ከቤተሰቦቻችን ርቀን ጠላት ሊያጠቃን በሚችልበት አካባቢ ሁሉ የምንገኘው ኢትዮጵያንና ህዝቦቿን ስለምንወድ ነው። በአንጻሩ ጠላት ልክ እንደኛው የሚተጋው ኢትዮጵያን ስለሚጠላ ነው። ስለሚጠላን ህይወት ይከፍላል። ስለምንወደው ነገር ህይወት እንከፍላለን። ወታደር ለአሸናፊነት ሁሌም ዝግጁ ሊሆን ይገባል ያሉት ጠቅላይ ሚኒስትሩ ባለፉት ወራት ጠንካራ ዝግጅት ስራዎች መሰራታቸውንም ጠቁመዋል። እያንዳንዱ ውጊያ የሚቀጥለው ውጊያ የዝግጅት አካል ነው። አይደለም በሰላሙ ጊዜ የምናደርገው ልምምድ፣ በጦርነት ውስጥም ቢሆን ለሚቀጥለው ጦርነት ስልት እንማራለን። ለሚቀጥለው ጦርነት ሞቢሊቲን፣ የቶክስና የሰው ቅንጅትን፣ የማጥቂያ ስልቶችን እንማራለን። የፊዚካል ፊትነስ እናሻሽላለን። ሃይማኖትን ሽፋን በማድረግ በተለያዩ ጥፋቶች የተሰማሩ አካላት ተጠያቂ እየተደረጉ መሆኑን የአዲስ አበባ ምክትል ከንቲባ ጃንጥራር አባይ አስታወቁም። አብረው የመኖር እሴቶቻችን ተጠብቀው እንዲቀጥሉም ሁሉም የድርሻውን እንዲወጣ ተጠይቋል። ዋለልኝ ታምር ዝርዝሩን አዘጋጅቷል። ኢትዮጵያውያን ሃይማኖቶቻችን አብረው የመኖር እሴት ምንጭ መሆናቸው እየታወቀ የተወሰኑ አካላት በተለያዩ አካባቢዎች ሃይማኖትን ሽፋን በማድረግ ጥፋቶችን እየፈጸሙ ይገኛል። ብዙዎቹ የሃይማኖት አባቶችም ጥፋቶቹን እያወገዙ ነው። የእስልምና እምነት አስተማሪው ኡስታዝ አቡበክር አህመድ በአዲስ አበባ ከተማ በነበረው የኢፍጣር መርሃ ግብር ላይ ባደረጉት ንግግር ጥፋትን በጥፋት ማከም አይቻልም ብለዋል። እንደ ሀገር አሁንም የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትም በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው። አንድነታችን ነው የሚያምርብን ያሉት ኡስታዝ አቡበከር ነውረኛ ተግባር የሚፈጽሙ ሁሉ ተገቢው ቅጣት ይገባቸዋል ብለዋል። አላሁ አክበር። በኢፍጣር መርሃ ግብሩ ተገኝተው መልእክት ያስተላለፉት የከተማዋ ምክትል ከንቲባ ጃንጥራር አባይም የህዝቦችን ለዘመናት የቆየ አብሮ የመኖር እሴትን ለመሸርሸር የሚጥሩ አካላት ከድርጊታቸው ሊቆጠቡ ይገባል ብለዋል። ተለያይተን የምንጋጭባት ሀገር እንድትኖረን አንፈልግም። ለዘመናት አብረው የኖሩ የእስልምና የክርስትና እምነቶች ዛሬ ምን ስለተፈጠረ የግጭት ምንጭ ሲሆናሉና፣ ይልቁንም የሁለቱ ታላላቅ እምነቶች ታሪካዊና ምሳሌያዊ የመተባበርና የመተሳሰብ ባህል በእኛ ዘመን እንዲበላሽ ከቶውንም ልንፈቅድ አይገባም። በተለመደው ባህላችን መጪውን የኢድ በዓል በጋራ እያከበርን የተቸገሩ ወገኖቻችንን በመጠየቅና በማገዝ በደስታ እንድናሳልፍ
ጥሬን አቀርባለሁ። ሃይማኖትን ሽፋን በማድረግ በጥፋት ላይ የተሰማሩ አካላትም ለሕግ ይቀርባሉ ነው ያሉት ምክትል ከንቲባው። ወንጀል የሰሩ የትኛውም አካላት በሕግ ፊት ቀርበው ቅጣቱን ማግኘት አለባቸው። እንደ መንግስት ተጠያቂነት ለማስፈን እየተሰራም ይገኛል። የኢድ እስከ ኢድ መርሃ ግብር አካል የሆነው የጎዳና ላይ ይፍጣር መርሃ ግብርም በርካታ የእምነቱ ተከታዮችና እንግዶች በተገኙበት በትናንትናው ዕለት ተካሂዷል። የኢፍጣር መርሃ ግብሩ በሰላም መጠናቀቁን የገለጸው የጸጥታና ደህንነት ግብረ ኃይል መላው የከተማዋ ነዋሪዎች በመከባበር ጠብቆ ያቆያቸውን መልካም እሴቶች አጠናክረው በመቀጠል ለከተማዋ ሰላም የበኩልን አስተዋጽኦ እንዲያበረክትም ጥሪውን አቅርቧል። በአዲስ አበባ ከተማ መስቀል አደባባይ የተዘጋጀው ታላቁ የጎዳና ላይ ኢፍጣር መርሃ ግብር በሰላም መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ለፕሮግራሙ በሰላም መጠናቀቅ አስተዋጽኦ ያደረጉት መላውን የከተማዋን ሰላም ወዳድ ነዋሪዎችና ሰላምና ደህንነትን የማረጋገጥ ኃላፊነቱን በሙሉ ቁርጠኝነት ለሚወጣው የጸጥታ ኃይል እንዲሁም ለህዝበ ሙስሊሙ የጸጥታና የደህንነት የጋራ ግብረ ኃይሉ ምስጋናውን አቅርቧል። መላው የከተማዋ ነዋሪ በመቻቻልና በመከባበር ጠብቆ ያቆያቸውን መልካም እሴቶችን አጠናክሮ በመቀጠል ለሰላሙ የበኩሉን አስተዋጽኦ እንዲያበረክትም የጸጥታና የደህንነት የጋራ ግብረ ኃይሉ ጥሪውን አስተላልፏል። ዜናዎቻችን ቀጥለዋል ተመልካቾች፣ አሁን ወደ ተከታዩ ዜና እናምራ። የጋምቤላ ክልል የእስልምና እምነት ተከታዮች የጎዳና ላይ ኢፍጣር መርሃ ግብር አካሄዱ። ፕሮግራሙ የመረዳዳትና የአብሮነት እሴቶችን ለማስቀጠል ታስቦ የተዘጋጀ መሆኑም ተገልጿል። ሚፍታህ አብዱል ቃድር ተጨማሪውን ይዟል። የጋምቤላ ክልል የእስልምና እምነት ተከታዮች በምግብ አድር ላይ የሚገኘውን የረመዳን ጾም ምክንያት በማድረግ የጎዳና ላይ ኢፍጣር በማዘጋጀት በጋራ አፍጥረዋል። በክልሉ በጋምቤላ ከተማ በተካሄደው የኢፍጣር መርሃ ግብር ላይ የተሳተፉ የእምነቱ ተከታዮች በጋራ መጾምም ሆነ በአንድነት ተሰባስቦ ማፍጠር በፈጣሪ ዘንድ እጅግ የሚወደድና አብሮነትን ለማጠናከር የሚያግዝ ነው ብለዋል። በጋራው ማፍጠሩ ትልቁ ዓላማ አንደኛው የሚሰጠው አንድነትን ነው። ሁለተኛ ደግሞ ፍቅርን፣ መቀራረብን ያመጣል። ሶስተኛው ደግሞ ምስኪኖች አሉ፣ የማፍጠሪያ የሌላቸው ሰዎች ፍጥሩን ይዞ መጥቶ ያላቸው ለሌሎቹ አካፍሎ በጋራ ለማፍጠር ትልቁ ዓላማ እሱ ነው። አንድነት የሚያጠናክርና በአሁን ራሱ የምታየው ክርስቲያኑም እስላሙም በጋራ ወጥቶ ነው ይህን አፍጥር ያዘጋጀ ያለው። ስለዚህ ይሄ ኢትዮጵያዊነት እንዲሁም በእስልምና እምነት ላይ ሁሉም ሰው እንደዚህ ተባብሮ እንደዚሁ በጋራ አፍጥሮ የተቸገረው ማፍጠሪያ ቦታ የሌለው እንዲህ ሜዳ ላይ ወጥቶ በሚያፈጥርበት ጊዜ ይህም አላም የሚወደው ጉዳይ ነው። ሙስሊሙ ማህበረሰብ ብቻ ሳይሆን የሌላ እምነት ተከታይ ሳይቀሩ በዚህ ኢፍጣር ላይ ተሳትፈዋል፣ ከጎናችን ናቸውና ከሙስሊም እስከ ክርስቲያን እስከ ሌላ እምነት ተከታይ ያለውን አካላት አንድነቱን የበለጠ ለማጉላት አስተዋጽኦ ስላለው መተባበሩ፣ አንድነቱ፣ እኩልነቱ የበለጠ ተጠናክሮ መቀጠል አለበት። በአገሪቱ በሁሉም ሃይማኖቶች ዘንድ የዘለቀውን የአብሮነት እሴት ለማደናቀፍ የሚስተዋሉ ድርጊቶች ተገቢ ያለመሆናቸውንም የመርሃ ግብሩ ተሳታፊዎች ተናግረዋል። ችግሮቹን ካቢኖሩ ችግሮቹን በመነጋገርና በመወያየት መፍታት እንዳለበትና ያለፈውን እዛ ጋር ቶሎ ያንን መፍትሄው ማግኘት እንዳለበት እናምናለን። የሚያሳዝን ክስተት ነው፣ የሚያሳዝን ዜና ነው እየሰማን ያለ ነው። በሀገራችን መስጊድ ሲሰራ ቤተክርስቲያን ሲሰራ በጋራ ሙስሊም ክርስቲያን ተባብረው የኖረበት ሀገር ነው። ከዛ አኳያ ይህ ያልተለመደና እጅግ በጣም ቀፋፊ ተግባር ነው። ይህን ክስተት የሚመለከተው አካል ሁሉ ተረባርቦ ማቆም አለበት። ሙስሊሙ ማህበረሰብ በታላቁ የረመዳን ወር ቀኑን በጾምና በጸሎት ሌሊቱን ደግሞ የትራዊህና የተሀጁድ ሰላት ወይም ስግደት ከመፈጸም ጎን ለጎን በተለይ ያከናወናቸው በጋራ የማፍጠር የተቸገሩትን የማብላትና የማልበስ ተግባራት በሌላውም ጊዜ ሊዘወትር የሚገባው ተግባር ነው ተብሏል። በፋሲካ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው። تقبل الله منا ومنكم عيد مبارك علينا وعليكم ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል።
በውጭ ሀገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሉትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 32014 ዓ.ም ድረስ ከውጭ የተላከሉትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ? እንደ ተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የዲሞክራሲ ተቋማት ፎረም በነበረበት የፖለቲካ ተጽዕኖ ምክንያት ውጤታማ ሳይሆን መቅረቱ ተገለጸ። ከዚህ በፊት ተቋቁሞ የነበረውን የዲሞክራሲ ተቋማት ፎረም ዳግም በአዲስ መልክ ለማቋቋም ከዲሞክራሲ ተቋማት ጋር በፌዴሬሽን ምክር ቤት ውይይት ተካሂዷል። መሐመድ አልቃድር ተከታትሎታል። የዲሞክራሲ ተቋማት በተናጠል ለዜጎች በሚሰጧቸው አገልግሎቶች ላይ ያሉትን ክፍተቶች ለማስቀረትና ለዲሞክራሲ ስርዓት መሻሻል ፎረም ቢመሰረትም ውጤታማ እንዳልነበር ይነሳል። እንደ ምክንያትነት የሚጠቀሰው የፖለቲካ ጫናና የሲቪክ ማህበራትን ያገለለ መሆኑ በፌዴሬሽን ምክር ቤት መሪነት በተካሄደው የዲሞክራሲ ተቋማት የጋራ ምክክር ላይ ተገልጿል። የዚህ መድረክ ትልቅ ውድቀት የነበረው ግምገማችን ላይ ፖለቲካ ተጽዕኖ መውደቋማት የተባሉት እውነት ለመነጋገር ስላለብን ባለፈው እንዳሉ አይቆጠሩም ነበረ፣ በተጽዕኖ ውስጥ ወድቀው ነበረ። መመሪያ ተሰጥቷቸው ነው ሁሉን ስራ ሲሰሩ የነበሩት ማለት ነው። እናውቃለን፣ እዚህ ያው ስለነበረ ስለቆየነ። በዚህ መሰረት ይሄ መድረክ ፌል ያደረገበት ሁኔታዎች ነው የነበሩት። ከዚህ አንጻር አሁን የምናቋቁመው መሆን ያለበት ያለፈውን በደንብ የመገምገም አሁን የተወሰኑ ነገሮች ተነስተዋል። ነገር ግን በእኔ እምነት በተለይ የተቋሙ ኃላፊዎች መጀመሪያ መግባባት መቻል አለባቸው። አሳሰብ ላይ ሁላችን እንሰራለን ብዬ አስባለሁ። ሰብአዊ መብትም ይሰራል። ያው የሌላው ስራ እንዳለ ሆኖ ማህበረሰቡ ስለ ሰብአዊ መብት የተሻለ ግንዛቤ እንዲኖረው ይሰራል ብዬ አስባለሁ። እኛም እንሰራለን፣ ስለ ህገ መንግስት፣ ስለ ፌዴራሊዝም፣ ሌሎችም እንደዚሁ ይሰራሉ። አትሊስት ይህን እንኳን በጋራ መስራት የሚቻልበት አጋጣሚ አለ። የተነጋገርን የጋራ እቅድ እያወጣን ሀገራዊ የሆነ እንትን ይዘን ያስተምሩ ስራ እንኳን መስራት የሚችልበት አጋጣሚ ያለ ቢያንስ በአዲስ መልክ የሚቋቋመው የዲሞክራሲ ተቋማት ፎረም በተቋማት የሚሰጡ አገልግሎቶች ላይ ያሉ ክፍተቶችን የሚያስቀር ይሆናል ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር ገልጸዋል። ብዝሃነትን የምናስተናግድበት መንገድ ምንይዝበት መንገድ ምንድን ነው? በመሰረቱ ዲሞክራሲ መብትን የምናስተናግድበት መንገድ ምንድን ነው? መሰረቱ አንዳንድ አካባቢዎች ኮት በጣም ችግሮች አሉ። አሁን ባለን ሪፖርት፣ ስለዚህ ይሄን ፎረም መሰብሰብ ለእኛ እንደ ፌዴሬሽን ምክር ቤት እና እንደ ተወካዮች ምክር ቤት ትልቅ አቅም ነው። ኮንሰልት የምንደራረግበት በአዲስ መልክ ይቋቋማል ተብሎ የሚጠበቀው የዲሞክራሲ ተቋማት ፎረም የሃይማኖት ተቋማትና ሌሎች የሲቪክ ማህበራትን አሳትፎ እንደሚቋቋም ይጠበቃል። የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ መገናኛ ብዙሃን የሀሳብ ብዝሃነትንና የህዝቡን ተጨባጭ ጥያቄዎችን ወደ መንግስት ማቅረብ እንዲችሉ የኢትዮጵያ መገናኛ ብዙሃን ባለስልጣን የበኩሉን ሚና እንዲወጣ አሳሰበ። ቋሚ ኮሚቴው ይህንን ያለው የኢትዮጵያ መገናኛ ብዙሃን ባለስልጣንን የ9 ወር ሪፖርት በገመገመበት ጊዜ ነው። ብሩክ ተስፋዬ ተጨማሪ አለው። የኢትዮጵያ መገናኛ ብዙሃን ባለስልጣን የ9 ወራት የስራ አፈጻጸም ሪፖርቱን ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አቅርቦ ተገምግሟል። ሪፖርቱን ያቀረቡት የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ ድሪስ በጋዜጠኝነት በአንቂነትና በፖለቲከኛነት የሚና መደበላለቅ መፈጠሩ ለባለስልጣን መስሪያ ቤቱ ፈተና መሆኑን ጠቅሰዋል። ሁሉም አካል ለመፍትሄው ሚናውን እንዲወጣ በመጠየቅ ፖለቲከኞች፣ ማህበራዊ አንቂዎችና እንደዚሁም ጋዜጠኞች ተደበላልቀዋል እና በጥላቻ ህጉን ባልጠበቀ መልኩ ህዝብን በሚያጋጭ ሁኔታ በህብረተሰብን ክብር ባንኳሰሰ መልኩ በሚዲያ ላይ ተነስተው ሀሳብ ይረጩና ያኛውን ሀሳባቸውን ደግሞ ሀሳብ ነጋዴዎችን እንደፈለገ ሲያደርጉት ይቆዩና በሚያዙበት ወይም በህግ ተጠያቂነት በሚረጋገጡበት ጊዜ ግን ጋዜጠኞች ታስረዋል ነው የሚባለው። ይሄ በቀጣይ
ኢንጌጅመንት የሁሉም አካላት ትብብርና ኢንጌጅመንት የሚያስፈልገው ጉዳይ ነው። የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አባላት ለኢትዮጵያ መገናኛ ብዙሃን ባለስልጣን ጥያቄዎችንና አስተያየቶችን አቅርበው ምላሽ ተሰጥቶባቸዋል። በፓርላማ ሪፖርት ላይ ጠቅላይ ሚኒስትራችን ከሚዲያዎች ጋር ተያይዞ በተለይ ደግሞ ተቋማቶች ያሉበትን ሁኔታ ገብቶ ይፈትሻሉ የሚል መመሪያ አስቀምጠው ነበርና ከዛ አንጻር አሁን ሚዲያዎች ይህንን ስራ ለመስራት ያላቸው ዝግጅት ምን ይመስላል? በእናንተ በኩልስ ይሄ ተጠናክሮ እንዲሄድ ያላቸው ዝግጅት ምን ይመስላል? የምርመራ ጋዜጠኝነት በጥንቃቄ ካልተመራ በራሱ እንደገና ይበላሻል። ይህን መስመር ለማስያዝ ከስነ ምግባርና ጸረ ሙስና ኮሚሽን እንደዚሁም ከህዝብ እንባ ጠባቂ ተቋም ሁለቱም ስቴክ ስላላቸው በዚህ ጉዳይ ላይ በአንድ ላይ ኮሚቴ አደራጅተን የምርመራ ጋዜጠኝነት እንዴት ሊመራ ይችላል የሚል የአዘጋገብ ማንዋል ለማዘጋጀት ከዛ በኋላ ሚዲያውን ማሳተፍ በዛ አይነት መልኩ የምንሰራ ይሆናል። የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ ባለስልጣን መስሪያ ቤቱ መገናኛ ብዙሃን የዲሞክራሲ ባህል እንዲያብብ የሐሳብ ብዝሃነትን በማክበር የህዝቡን አንገብጋቢ ጥያቄዎች ሽፋን ከመስጠት አንጻር ያሉበትን ቁመና እንዲያሻሽሉ ሚናውን እንዲወጣ አሳስበዋል። በተጨባጭ የህዝቡን ፍላጎት የህዝቡን ሐሳብ ወደ መንግስት ከመምጣት አንጻር የመንግስት አቅጣጫዎችና አጠቃላይ ስራ እንቅስቃሴዎችን ደግሞ ወደ ህዝቡ ከማድረስ አንጻር ያሉበት ቁመና በሚገባ ፈትሾ ከመስተካከል አንጻር ምንድነው ምን መስለው የሚለው ነገር መታየት መቻል አለበት። አሁን ብዙ ጊዜ የምናስተውላቸው ነገሮች አሉ። ተመሳሳይ ዜናዎች፣ ተመሳሳይ መረጃዎች ኢትዮጵያ ውስጥ ያሉ ሚዲያዎች በአንድ ጊዜ የሚሰራጭበት የተለመደ ነው የሆነው። ህዝቡ ጋር ያለው ነገር በተጨባጭ አይቶ ባላንስ አድርጎ ህዝቡስ ምን ይላል ወረድ ብሎ ከህዝቡ አስተያየት አሰባስቦ ተጨባጭነቱን አረጋግጦ ከማምጣት አንጻር ያሉ ጉለቶች ሰፊ ናቸው። በቋሚ ኮሚቴው የተሰጡ አስተያየቶችን በግብአትነት ወስዶ እንደሚሰራባቸው የኢትዮጵያ መገናኛ ብዙሃን ባለስልጣን ገልጿል። ከዚሁ ጋር በተያያዘ የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ ድሪስ ለህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ የዘጠኝ ወራት ሪፖርት ባቀረቡበት ጊዜ የኢትዮጵያን ገጽታ ለማበላሸት ሲሰራጩ የነበሩ ሐሰተኛ መረጃዎች ተሰንደው ለሚመለከታቸው አካላት እየቀረቡ መሆኑን ገልጸዋል። በሀገር ውስጥ ያሉ የበይነ መረብ መገናኛ ብዙሃን ላይ ይበልጥ ቁጥጥሩን አመቺ ለማድረግ የሚያስችል ረቂቅ አዋጅ መዘጋጀቱንም ጠቁመዋል። ዓለም አቀፍ ሚዲያዎች በዛ ወቅት ያደረጉት ሁኔታ ሊታለፍ አይገባም፣ ቢያንስ በሰነድ በጥናት ሊቀመጥ ይገባል ብለን አጥንተን አስቀምጠናል። ለብዙ ኤምባሲዎች፣ ለውጭ ጉዳይና ለተለያዩ አካላት እንዲያገኙት በትነናል። እኛ ግን ያንን የምናስቀምጠው ከችግሮቻችን እንድንማር መሰል የሆኑ ችግሮች ሲኖሩን የውጭ ሚዲያ አያያዝ አግባባችንን ከመጀመሪያው ጀምረ እንድንሰራበት እንድንማር ነው። የበይነመረብ መገናኛ ብዙሀንና ሪጉሌት ለማድረግ የሚያስችል አዋጁ የወጣ አዋጅ አጋዥ ሆኖ አላገኘ ነው። ምክንያቱም መመዝገብን በፈቃደኝነት የተመሰረተ ስላደረገው እሱን ችግር ለመፍታት የሚያስችል ረቂቅ አዋጅ አዘጋጅተን በመጀመሪያ በመደበኛ በአዋጁ ላይ ያሉ ክፍተቶች ቢታዩ የሚሉትን፣ በሁለተኛ ደግሞ የራሳችን መነሻ ማድረግ ስላለብን ረቂቅ መነሻ የሚሆን አዋጅ አዘጋጅተን ለፍትህ ሚኒስቴር ልከናል። እንደ ሪፖርተራችን ብሩክ ተስፋዬ ዘገባ መገናኛ ብዙሃን የግልና የቡድን ፍላጎት ማስፈጸሚያ እንዳይሆኑ ፈቃዶችን የማጥራት ስራ እየተሰራ መሆኑን ዋና ዳይሬክተሩ መሐመድ ድሪስ አብራርተዋል። የግልና የቡድን ፍላጎት ያላቸው ትልቅ ገንዘብ ያላቸው ሰዎች ሁሉ ወደ ሚዲያው የመሳብ አደገኛ አዝማሚያ ታይቶበታል። ይህ ተገቢ ያልሆነ ነገር ነው። ሚዲያን ለኢንፍሉዌንስ ለማድረግ ሳይሆን ማህበራዊ ጉዳዮችን ለማገዝ ሚዲያው ገለልተኛና ፕሮፌሽናል ሆኖ መስራት ያለበት እንጂ የቡድንና የፖለቲካ ፍላጎት ያለው ምናምን ወደ ሚዲያው መጥቶ ሚዲያውን እንደ ኢንስትሩመንት መጠቀም የሚችልበት ግራውንድ መፈቀድ የለበትም። ያን ለማድረግ ፍቃዶችን የማጥራት ባለቤቶችን እነማን ናቸው የሚለውን ነገር በደንብ በመመልከት ከሚመለከታቸው አካላት ጋር በቅርበት መስራት፣ አዲስ ፍቃድ የሚጠይቁትንም አካላት ተገቢ ናቸው ወይ የሚገባቸው ነው ወይ ምንድን ነው ፍላጎታቸው የሚለውን ነገር ማየት ተገቢ ስለሆነ እሱ ጋር እንትን አድርገናል። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁንም ከኛ ጋር ሁኑ እያልን ዋና ዋናዎቹን መለስ ብለን እናስታውሳችሁ።
ጠላት በጥላቻ ታውሮ አገር ለማፍረስ ቢጥርም እኛ ግን በመስዋዕትነትና በፍቅር እንገነባታለን ሲሉ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የኢድ አል ፈጥር ዋዜማን በወልዲያና አካባቢው ተገኝተው እያከበሩ ነው። ሃይማኖትን ሽፋን በማድረግ በተለያዩ ጥፋቶች የተሰማሩ አካላት ተጠያቂ መሆናቸውን የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ገለጹ። ከውጭ የተባበሩት መንግስታት የጸጥታው ምክር ቤት በሊቢያ የነበረው ልዩ ተልዕኮ ለሶስት ወራት አራዘመ። ፕሬዚደንት ሳህለወርቅ ዘውዴ የኬንያ ሶስተኛው ፕሬዚደንት የነበሩት ሞዋይ ኪባኪ ስርዓተ ቀብር የመሸኛ መርሃ ግብር ላይ ተገኙ። በናይሮቢ ኒያኑ ብሔራዊ ስታዲየም በተካሄደው መርሃ ግብር ለመሳተፍ ፕሬዚደንት ሳህለወርቅ ዘውዴን ጨምሮ የደቡብ አፍሪካው ፕሬዚደንት ሲሪል ራማፎዛና የደቡብ ሱዳን ፕሬዚደንት ሳልቫኪር ማያርዲት እንዲሁም ሌሎች የተለያዩ ሀገራት መሪዎችና የቀድሞ ፕሬዚደንቶች ተገኝተዋል። ሞዋይ ኪባኪ የመጀመሪያውን ተፎካካሪ ፓርቲ በመምራት ሁለት ጊዜ በምርጫ ተመርጠው እንደ አውሮፓውያኑ አቆጣጠር ከ2002 እስከ 2013 በፕሬዝደንትነት አገልግለዋል። የከፍተኛ ደረጃ ትምህርታቸውን በምጣኔ ሀብት ዘርፍ በዩጋንዳና በእንግሊዝ ተከታትለው በመጀመሪያ በመምህርነት ቀጥለውም በሀገራቸው ፋይናንስ ሚኒስትርነት ለ13 ዓመታትና በምክትል ፕሬዝደንትነት ለ10 ዓመታት አገልግለዋል። በመሪነት ጊዜያቸውም ኬንያ ዘላቂ የሆነ ምጣኔ ሀብት እንድታዳብር በማድረጋቸውና ሙስናን መታገል ላይ ባላቸው አቋም በህዝባቸው ይመሰገናሉ። በተጨማሪም 1 ሚሊዮን ታዳጊ ህጻናት ትምህርት እንዲማሩ መዋቅሩን በማስተካከል ትልቅ አሻራ ትተው ያለፉ ስለመሆናቸውም ይነገራል። የኬንያ ሪፐብሊክ ሶስተኛው ፕሬዝደንት የነበሩት ኪባኪ በ90 ዓመታቸው ከዚህ ዓለም በሞት የተለዩት ከሳምንት በፊት ነበር። ሪፖርተራችን መቅደስ ጥላሁን እንደዘገበችው ፕሬዝደንት ሳህለወርቅ በመሸኛ መርሃ ግብሩ ባስተላለፉት መልእክት የቀድሞ ፕሬዝደንት ሞዋይ ኪባኪ በስልጣን ዘመናቸው ቀጠናዊ ትስስር ላይ በርካታ ስራዎችን ስለመስራታቸውና በኢትዮጵያና በኬንያ መካከል በርካታ ቀጠናዊ ትስስሮችን የሚያጠናክሩ ስምምነቶች በእርሳቸው ዘመን ስለመፈረማቸው ገልጸዋል። የቀድሞ ፕሬዝዳንት ሞዋይ ኪባኪ ለኢትዮጵያ እውነተኛ ወዳጅ ነበሩ። በተለይም ከሀገራዊ ጉዳዮች ባሻገር ለቀጠናዊ ትስስርም ሰርተዋል። በእርሳቸው ዘመን በኢትዮጵያና በኬንያ መካከል በርካታ የጋራ ተጠቃሚነት ላይ ያተኮሩ ስምምነቶች ተፈርመዋል። የላሞ ወደብ ጅማሩን ጨምሮ የሞያሌ ኮሪደር ለቀጠናዊ ትስስር መሰረት የጣሉ ናቸው። ኪባኪ በኢጋድ በኩል ለቀጠናው ሰላም በተለይም በሱዳን ሰላማዊ ድርድር ሂደት ውስጥ ከፍተኛ ድርሻ ነበራቸው። ነፍሳቸው በሰላም ትረፍ። ወደ ሱዳን አብይ ግዛት ሰላም ለማስከበር የሄዱ የትግራይ ተወላጅ የሆኑ የመከላከያ ሰራዊት አባላት ወደ ኢትዮጵያ አንመለስም በማለት ሁሉም ቀርተዋል ተብሎ የተነገረው ወሬ ፍጹም ሐሰት መሆኑን አብረዋቸው ግዳጅ ላይ የነበሩ የትግራይ ተወላጅ የሆኑ ከፍተኛ የጦር መኮንኖች ተናገሩ። የህወሓት ቡድን አባላት ለራሳቸውና ለቤተሰቦቻቸው ጥቅም ብቻ በማሰብ የትግራይ ወጣቶችን እያስጨረሱ በመሆኑ ወጣቱ ቆም ብሎ ሊያስብ እንደሚገባም ነው የከፍተኛ የጦር መኮንኖቹ ያሳሰቡት። ተስፋዬ ለሜሳ ዝርዝሩን አዘጋጅቶታል። እነዚህ ሁለት የትግራይ ክልል ተወላጅ የሆኑ የመከላከያ ሰራዊት አባላት አሸባሪው ህወሓት በሰሜን እዝ ላይ ጥቃት በፈጸመበት ወቅት ሀገራዊ ግዳጃቸውን ለመፈጸም ወደ ሱዳን አብይ ግዛት ሄደው የተመለሱ ከመከላከያ ሰራዊት አባላት መካከል ናቸው። ከፍተኛ የጦር መኮንኖቹ በአብይ ስለነበራቸው የግዳጅ አፈጻጸም፣ በግዳጅ አብረዋቸው ስለነበሩ የትግራይ ተወላጆችና በወቅታዊ ሀገራዊ ጉዳዮች ዙሪያ በኢቲቪ ስለ ሀገር ዝግጅታችን ላይ ውይይት አካሂደዋል። በሱዳን የኢትዮጵያ መከላከያ ሰራዊት ሰላም አስከባሪ አባላት ከሌሎች የሰላም አስከባሪዎች በላቀ ሀገር የጣለባቸውን ከፍተኛ ግዳጅ በብቃት መወጣታቸውን ከፍተኛ መኮንኖቹ ተናግረዋል። እዛ በቆየንባቸው ጊዜያቶች የተለያዩ ግዳጆችን ስንፈጽም ቆይተናል። ውጤታማ የሆነ ግዳጅ ነው ፈጽመን የቆየ ነው። ብዙ ቻሌንጆች ነበሩ ከወቅታዊ ሁኔታ ጋር። ስለዚህ መጨረሻው ግን የተሳካ ስራ ሰርተን ለሀገራችን
አምባሳደር ሆነን ነው ወደ ሀገራችን የተመለስነው። ወደ ሱዳን ለግዳጅ ከሄዱት የመከላከያ ሰራዊት አባላት ውስጥ የነበሩና በሀገር ውስጥ በነበረው የፖለቲካ ለመረጋጋትን ተከትሎ ሁሉም የትግራይ ክልል ተወላጅ የሆኑ የሰራዊቱ አባላት ወደ ኢትዮጵያ አልተመለሱም ተብሎ የተሰራጨው ወሬ ፍጹም ሐሰተኛ መሆኑንም ነው ከፍተኛ የጦር መኮንኖቹ ያረጋገጡት። በስተመጨረሻው ሀገር ስንመለስ አገሬን ያለ ህዝቤን ያለ ወደ ሀገሩ ተመልሷል። ሌላ አስተሳሰብ የያዘ ደግሞ ያው ሊቀር ይችላልና እምንበዛው ነው የመጣ ነው ያነሰውን ነው የቀረው ነው ላረጋግጥ ለምፈልገው። የአሸባሪው ህዋት ቡድን አባላት ጦርነት ለትግራይ ህዝብ ባህላዊ ጨዋታው ነው በሚል ፕሮፖጋንዳ የትግራይ ወጣቶችን ማስጨፍጨፋቸውና ትውልዱን ያለተተኪ ማስቀረታቸው በህዝቡ ላይ ግፍ ለመፈጸማቸው ማሳያ ስለመሆኑ ነው ከፍተኛ መኮንኖቹ የገለጹት። በእኛ ትውልድ የኛ ትውልድ ጦርነት ባህላዊ ጨዋታችን ነው ማለት በምን መልኩ ልንላ አንችልም። እርስ በርሳችን ነው የተጠፋፋን ያለው። ታዲያ የት ነው ባህላዊ ጨዋታው? ሰው ይገደል የራስህን ሰው ይገደልክ የራስህን ሀብት ይያወደምክ ትውልድን ያመከንክ ከጦርነት የሚገኝ ምንም አይነት ትርፍ የለም ያሉት ከፍተኛ የጦር መኮንኖቹ የትግራይ ወጣቶች ቆም ብለው እንዲያስቡ ጥሪ አቅርበዋል። እሳቱ ምን ሰው ያለ የትግራይ ወጣት ነው ባዶም ይቀር ያለ ኢኮኖሚካሊ ምን ጾሙም ያድር ያለ ሚበላው አጥቶ እየተቸገረ ያለ የትግራይ ህዝብ ነው። ስለዚህ ይሄ ደግሞ መንሰው ጦርነት ነው። ለዚህ ግዜ መስጠትና ለዚህ ተጨማሪ ፍላጎት ማሳየት የለበትም ብየ ነው እኔ ማስቀምጠው። ስልጣን አውራቾስ ከመቀበር ድረስ ህፃኑን ትውልድ ወጣቱን ትውልድ እየገደሉ ለምሳሌ አባይ ሰባት አሁን ቢያንስ ከ80 በላይ ናቸው። ለሳቸው ለምንድን ነው የ20 አመት ወጣት የሚሞተው? ለምንድን ነው የትግራይ ወጣት የሚሞተው? ሞት የለበትም ብዬ ነው ማስበው። እኔም አልሞትም ለሳቸው። በዚህ አስቸጋሪ ወቅት ሁሉም ኢትዮጵያውያን በአንድነት ለሀገራቸው ዘብ መሆን እንደሚጠበቅባቸው ከፍተኛ የጦር መኮንኖቹ መልእክታቸውን አስተላልፈዋል። ዜናዎቻችን ቀጥለዋል ተመልካቾቻችን። አሁን በቀጥታ ወደ ጅማ ጊዜያዊ ስቱዲዮአችን ነው የምንወስዳችሁ። አሸናፊ እንዳለ ዜናዎቹን ይዞ እየጠበቃችሁ ነው። አሸናፊ እንደምን ዋልህ? ዜናዎችን መቀጠል ትችላለህ። አመሰግናለሁ ማህሌት። እንደምን ዋላችኋል ክብራን ተመልካቾቻችን። ከጅማ ጊዜያዊ ስቱዲዮ ለኢቲቪ 4 ማዘን ያዝናቸውን ዜናዎች ወደ እናንተ ማድረስ ጀምራለሁ። አሸናፊ እንዳለ ነኝ። የሙዝ ተክልን በኩታ ገጠም እያለሙ መሆኑን የጅማ ዞን አርሶ አደሮች ተናገሩ። በዞኑ ከ1100 ሄክታር በላይ መሬት በሙዝ ተክል እየለማ መሆኑም ተገልጿል። በቀለ ተመስገን ተጨማሪ አለው። አርሶ አደር ሙክታር አባነጋና አርሶ አደር እንዲያ ሙክታር በኦሮሚያ ክልል ጅማ ዞን ማና ወረዳ ዶዋ ቀበሌ ነዋሪ ናቸው። አርሶ አደሮቹ ማሳቸውን ኩታ ገጠም ያስተራር ዘዴን በመጠቀም የሙዝ ተክልን እያለሙ ይገኛሉ። አርሶ አደሮቹ ሌሎች ሰብሎችን ሲጠቀሙበት የነበረውን ማሳቸውን በሙዝ ተክል በመተካት ተጠቃሚ እንደሚሆኑ ነው የሚናገሩት። ሙዝንም በክላስተር ሰራለብ ተባል ጀመርን ማለት ነው። ከጀመር ነው 10 ወራችን ነው። ያው መቼም እንግዲህ ውጤቱን እየጠበቅን ነው። በክላስተር መስራት ማለት በጣም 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 ይጠቅማል። ማንኛውም ነገር ቡናም ቢሆን ማለት ነው። እኛ አሁን ቡና አምራች ሀገር ነን። ቡናም ቢሆን በክላስተር ብንሰራ ማለት ነው ብርታት ይሰጣል፣ ጉልበት ይሰጣል፣ ደካማ ጎን ለመርዳት ይመቻል። በጣም ጥሩ ብዬ ነው የሚያስበው ነው። ሙዚ እንኩን ንፉዳፊ የሙዝን ተክል ሴትም ወንድም ሳንል በኩታ ገጠም እያለማን ነው። ገበያውን በአግባቡ ካገኘ እንለወጥበታለን ብለን እየሰራን ነው። የማና ወረዳ ግብርና ጽሕፈት ቤት ኃላፊ አቶ መሐመድ አብደላ በወረዳው በሙዝ ተክል ላይ የተሰማሩ አርሶ አደሮች የባለሙያ ድጋፍ ቢያስፈልጋቸውም የሙዝ ተክል ኩታ ገጠም ግንዛቤያቸው ከጊዜ ወደ ጊዜ እያደገ መምጣቱን ገልጸዋል። አርሶ አደሩ ባለሙያ ሆኗል። አሁን ከኛ በላይ ብዙ መተንተን መናገር ይችላል። ሳይንቲስት ሆኗል። በዚህ ሙዝ ዙሪያ ባለፈው ብዙ እንግዳዎች መጥተዋል እዚህ። እነሱ የማያውቁትን ከአርሶ አደር ተምሮ መመለስ ጀምረዋል። ይሄ ትልቅ የሽግግር ሂደት ነው። የጅማ ዞን ግብርና ጽሕፈት ቤት ኃላፊ አቶ መሐመድ ጣሃባ ፊጣ በበኩላቸው በዞኑ የሙዝ ተክልን ለማስፋፋት በትኩረት እየተሰራ መሆኑን ተናግረዋል። ባለፉት 2-3 ዓመታት በዞናችን ቢያንስ ከግማሽ ሚሊዮን በላይ የሚሆኑ የሙዝ ዘሮችን ለአርሶ አደራችን ቢያንስ ከ150
በላይ በሚሆኑ ክላስተሮች 20 ወረዳዎች እና ያለ ነው። 20 ወረዳዎች ውስጥ ማለት በሚቻል መልኩ ይሄን ክላስተር እያስፋፋን ነው ያለ ነው። ስፔሻሊ ደግሞ በሰባት ወረዳ ውስጥ ደግሞ በጣም ስፔሻል አድርገን እየሰራን ነው ያለ ነው። የዘንድሮን ብቻ ራሱ ብናይ ከ325000 በላይ የሙዝ ችግኝ ለአርሶ አደሩ እናቀርባለን ብለን ቲሹ ካልቸር እስካሁን ከ99000 በላይ ለአርሶ አደሩ ያቀረብንበት ሁኔታ ነው ያለው። ጅማ ላይ በሁሉም የግብርና እንትኖች ካቀድነው በላይ ከፖቴንሻላችን በላይ ወይም ደግሞ ፖቴንሻላችንን እንድንሰራ እያደረገ ያለው ይሄ ስለሆነ የአርሶ አደሩ እኛ ይዘን የመጠነውን ቴክኖሎጂ መቀበል ከፍተኛ የሆነ አስተዋጽኦ ነው ያለው ማለት ነው። በጅማ ዞን ከ1600 በላይ አርሶ አደሮች ሙዝን በኩታ ገጠም እያለሙ ይገኛሉ። እየለሙ ያሉት የሙዝ ዝርያዎች ደግሞ ከእስራኤል የመጡ ሲሆን እስካሁን በዞኑ ከ1100 ሄክታር በላይ መሬት ማልማት መቻሉን ከዞኑ ግብርና ጽሕፈት ቤት ያገኘነው መረጃ ያመለክታል። በቢሾፍቱ ከተማ በ138 ሚሊዮን ብር ወጪ የተገነባው የአስፋልት መንገድ ለከተማ ተጨማሪ አማራጭ መንገድ ከመሆን ባሻገር ወደ አዲስ አበባ በሚደረግ ጉዞ ከፍጥነት መንገድ ጋር ለማገናኘት ፋይዳ እንዳለው አሽከርካሪዎች ገለጹ። አሽከርካሪዎች የአስፋልት መንገዱ ጊዜያቸው እንደሚቆጥብላቸውም ተናግረዋል። ሰለሞን አበጋስ ተጨማሪ አለው። ከአዲስ አበባ በቅርብ ርቀት ላይ የምትገኘው የቢሾፍቱ ከተማም በርካታ ተሽከርካሪዎችን ታስተናግዳለች። በከተማዋ አንድ የአስፋልት መንገድ ብቻ መኖሩ ደግሞ የትራፊክ ፍሰት ላይ ችግሮች ሲፈጠሩ ይስተዋላል። ይህንን ችግር ለመቅረፍ ታዲያ 2.1 ኪሎ ሜትር ርዝመት ያለው ተለዋጭ አስፋልት መንገድ በ138 ሚሊዮን ብር ወጪ ተገንብቷል። ከቢሾፍቱ ከተማ በምዕራብ አቅጣጫ ወደ አዲስ አበባ ፈጣን መንገድ ለማስገባት እንግዲህ የከተማ አስተዳደሩ ከክልሉ ጋር በመነጋገር ከሁለት ኪሎ ሜትር በላይ የአስፓልት መንገድ ለመስራት በ2013 ዓ ም እቅድ አቅዶ ከ130 ሚሊዮን ብር በላይ በጀት የተያዘለት ይህ የአስፓልት መንገድ እንግዲህ ከ90% በላይ መጠናቀቁን የከተማ አስተዳደሩ ይገልጻል። ይህ መንገድ ከተሰራ በኋላ አሽከርካሪዎች ወደ ፈጣን መንገዱ ለመግባት ትልቅ የሆነ የማስተንፈሻ መንገድ ሆኖ እያገለገላቸው መሆኑንና ጊዜያቸውን እየቆጠበላቸው እንደሆነ ነው የሚገልጹት። መንገዱ ያው ድሮ ጠባብ ነበረች። አሁን ተሻሽሎ ቱዌ ሆኖልናል እና በጣም ተመችቶናል። ያው እንደ ልባችን እየሮጥን ያለ ነው። ድሮ አመቺ አልነበረም፣ ጠባብ ነበር መንገዱ እና ኮብልስቶን ነበረ። አሁን ያው ጊዜው ተሻሽሎ ያው በአስፋልት ላይ እንደ ልብ ሰዓት ጊዜ ቆጥብልናል እና ጥሩ ነው። አሁን ቆንጆ ነው። ይህ መንገድ እንደዚህ አቋራጩ ሳይሰራ በፊት በዛኛው ስንሄድ ሰዓት ይዝብናል። ፒስታ እና ኮብል ምናምን በነበረ ሰዓት በጣም ነው እንትን ብለን። አሁን ግን አስፋልት በመሆኑ ለእኛ በጣም ተመራጭና ጊዜያችንም ይቆጥብልናል። ግንባታው በ2013 ዓ.ም የተጀመረውና በሁለት ዓመት ይጠናቀቃል የተባለው ይህ አስፋልት መንገድ የተወሰኑ የእግረኛ መንገዶች ብቻ ሲቀሩት 98% ተጠናቋል። የከተማ አስተዳደሩ ፕሮጀክት መሐንዲስ አዲሱ ጉታም የአስፓልት መንገዱ መገንባት ከፍተኛ ጥቅም እንዳለው ገልጿል። ከቢሾፍቱ ወደ ሃይዌይ መግቢያ ወይ ኤክስፕሬስ ወይ የምንለው መንገድ ላይ ቀጥታ ያሳልጣል ማለት ነው። ስለዚህ የከተማውን የትራፊክ ፍሎ ጭንቀቱን በጣም በትልቅ ደረጃ ይቀንሳል ብለን የምናምንበት መንገድ ነው። የአስፓልት መንገድ ደረጃውን የጠበቀ መሆኑንም መሐንዲሱ ይናገራሉ። ጠቅላላ ስፋቱ 25 ሜትር ሲሆን 33 ሜትር የሆነ 33 ሌን በሁለቱም ወይዎች አሉት። 33 መኪና በአንድ ጊዜ ኬሬጅ ወይ ያስተናግዳል። መሀል ላይ እንደምታዩት 1 ሜትር የሚሆን ሚዲያን አለ። ከበስተግራና ከበስተቀኝ ከፍሳሽ ማስወገጃውን ጨምሮ ይሄ የእግረኛ መሄጃ የተሰራበት 33 ሜትር ያለው ሲሆን አንድ ላይ 25 ሜትር መንገድ ነው የተሰራው ማለት ነው። የአስፓልት መንገዱ ከቢሾፍቱ ወደ አዲስ አበባ በሚደረገው ጉዞም ከፍጥነት መንገዱ ጋር ቀጥታ የሚያገናኝ ነው። አሸናፊ፣ ከጅማ ጊዜያዊ ስቱዲዮ ዜናዎቹን በቀጥታ ስላደረስከን እናመሰግናለን። መልካም ቀን ይሁንልህ።
ተመልካቾች ዜናዎቻችን ቀጥለዋል። ወደ ውጪ ዜና እናሻግራችሁ። የተባበሩት መንግስታት የጸጥታው ምክር ቤት በሊቢያ የነበረው ልዩ ተልዕኮ ለሶስት ወራት አራዘመ። በዓለም አቀፉ ወቅታዊ ሁኔታ የመከፋፈል አደጋ የተጋረጠበት የተባበሩት መንግስታት የጸጥታው ምክር ቤቱ በሊቢያ ሲወስድ የቆየውን ፖለቲካዊ ተልዕኮ ያራዘመበት ምክንያትም ሩሲያ በአካባቢው የተሻለ ፖለቲካዊ መረጋጋት ለመፍጠር በሚደረገው ጥረት ላይ እንቅፋት ሆናለች ሲል የአሜሪካን ክስ በማጣቀስ ነው። ይህን ተከትሎ ለሶስት ወራት እንዲራዘም የተወሰነው የመፍትሄ ሀሳብ በሊቢያና አካባቢው ስላለው ፖለቲካዊ፣ ወታደራዊና ተያያዥ እንቅስቃሴዎችን በተባበሩት መንግስታት ዋና ጸሐፊ በኩል ወርሃዊ ሪፖርት እንደ ግዴታ አስቀምጧል። ከስድስት ወራት በፊት በተባበሩት መንግስታት የጸጥታው ምክር ቤት የስሎቫኪያ ልዩ መልእክተኛ የነበሩት ጂን ኮቢስ ከተቋሙ መልቀቅን ተከትሎ ሩሲያ በሊቢያ ላይ የተወሰዱ የጋራ ስምምነቶች ላይ ተደጋጋሚ ተቃውሞዎችን አሰምታለች። ሩሲያ ከወሰደችው አቋም ጋር በተያያዘ ከተባበሩት መንግስታት ፖለቲካዊ ተልዕኮ በተጨማሪ ቴክኒካዊ ጉዳዮችም በተባበሩት መንግስታት የጸጥታው ምክር ቤት በሊቢያ ያለው ተልዕኮ ውስጥ ቀጣዩ ሶስት ወር እንዲካተት አስገድዷል። ተመልካቾቻችን፣ አሁን ደግሞ ወደ ቢዝነስ ጉዳዮቻችን